ሸሄጤ ኔክስት ስቴሽን ባለሙያ የምንገኝበት አካባቢ አማራ ክልል ምዕራብ ጎጃም ዞን ደንበጫ ወረዳ የመህል ቀበሌ አይቀጡባ ጎጥ ነው። ሰላም አደረሽ። ደህና ናችሁ? ደህና ናችሁ? ደህና ነን። ደህና ነሽ? ዛሬ ሹ ደህና ነኝ። ደህና አድርጎምሽ ብዬ መጣሁ። ያው ደህና ነሽ? ደህና። ልጆች ደህና ናቸው? ደህና ናቸው። ሁሉም ሰላም ነው? ደህና ነን ነው። አዝመራው እንዴት ነው? አዝመራው ጥሩ ነው። በቆሎ ሸጋ ነው። በቆሎ አምሯል። እንዴት ነው? አልደረሰም? አዝመራው እንደደረሰ ገና ነው። በጧት የመጣሽ በሰላም ነው? ወይዘሮ አትጠገብ፣ ዛሬ የመጣሁት ባለፈው ስልጠና በወሰድሽው መሰረት ስለ አልሚ በቆሎ ገንፎ አዘገጃጀት እንድታሳይኝ ነው። ዱቄቱ አለሽ? አዎ አለኝ። እንግዲያው ሳው ልታሳይኝ ትችያለሽ? ላዘጋጅ ስል ነው እንዲያውም የመጣሽው። አዎ እኔ እንድ ላሳይሽ ና እንድ ቤ እንዲያውም የልጆች ላዘጋጅ ስል ነው የመጣሽው። የአልሚ በቆሎ ገንፎ ለማዘጋጀት ምን ምን እቃዎች ያስፈልጉናል? የአልሚ በቆሎ ገንፎ ለማዘጋጀት የሚያስፈልጉ እቃዎች 1 ሊትር የሚይዝ ጆክ፣ ይኸው ብረት ድስት፣ ይኸው ማንኪያ፣ ይኸው በሻይ ማንኪያ ሙሉ ጨው፣ ይኸው ድቁስ ያስፈልገናል፣ ይኸው ግማሽ ስኒ ዘይት ያስፈልገናል፣ ይኸው የአልሚ በቆሎ ዱቄት ያስፈልገናል። ይኸው ወይዘሮ አትጠገብ፣ እስኪ ስለ አዘገጃጀቱ አሳይን። መጀመሪያ አካባቢን አጽድቼ እጄን በሳሙና ታጥቤ ዘይት አደርግና ከዚህ አጥቤ ባዘጋጀሁት ብረት ድስት ላይ ሆያን እጨምራለሁ። ከዚያ ብረት ድስቴን እጥዳለሁ። ከዚያ ሆ እንደፈላ ዱቄቴን እጨምራለሁ። አንድ ማንኪያ ጨው እጨምራለሁ። ወይዘሮ አትጠገብ፣ ማን ያምር አይደለ? አዎ በጣም ነው የሚያምር። እርድ የተጨመረበት አይደለም ይመስል? አዎ ሸጋ ነው። በጣም ነው የሚጣፍ። ጨምረሽበታል? አረ ተበላው ማሽለው በቆሎ እንትን በጣም እንደዚህ የሆነ መልኩ ነው። እንግዲህማ የልጆቻችን መመገብ ነው ያለብን። እንኳን ለልጆቻችን ለሌላውም እያስተማርን እንዲመገቡ ማድረግ ነው ያለብን። እስቲ ያዘጋጀሁት ምግብ ይሄን ይመስላል። ቅመሽ እስቲ። እስኪ በይ እስቲ። ቅመሽ እንዴት ያምራል! አደራሽ። በጣም ነው የሚጣፍጥ። ቅመሹማ በጣም ነው የሚያምር። ከለሩ ራሱ ደስ ይላል። በጣም ጣፋጭ ነው። ቅመሽ።
እሺ የበላው ነው ቢል በጣም የሚጣፍጥ ማንኛውም ጣፋጭ ነው ቅመሽ እሺ ልጆቹም እንዴት እንደሚወዱስ ቅመሽ እስቲ አይ እንዲህ ያደረግን ማዝ ያዘጋጅን መስጠት ነው ያለብን አዎ ተበቆሎ እንዴት ነው ምግብ መገኘት በጣም ጣፋጭ ነው አመጣው እንኖር እንባል አይደል ወይዘሮ አትጠገብ ይሄንን አልሚ በቆሎ መጠቀም ለምንድን ነው የሚጠቅመው ለማንኛውም በእድሜ ክልል ያለ ሰው በተለይም ለእናቶችና ለህፃናት ቢመገቡት የተመጣጠነና የዳበረ እድገት ስለሚሰጥና ለሰውነት መጠገኛ ስለሚጠቅም ነው። ወይዘሮ አትጠገ በመጨረሻ ለሌሎች አርሶ አደሮች በተለይም ለእናቶች ምን ትመክሪያቸዋለሽ? እኔ ለሌሎች አርሶ አደሮች የምመክረው ታሳየሁት መሰረት የአልሚ በቆሎ ገንፎ በማዘጋጀት እንዲመገቡ እመክራለሁ። እኔም ይህን በማድረጌ ለቤተሰቦች የጤና ጠቅሞኛል። በአካባቢያችን ከሚገኙ ሴት አርሶ አደሮች መካከል ይህን በቆሎ አምርተው አዘገጃጀቱን ከፕሮጀክቱ ስልጠና ወስደው እና ተጠቅመው ከልብ እናመሰግናለን። ደህና ሁኚ። በሰላም ያገናኘን። ደህና ሰንብች። አሜን። ቸር ያድርሰን። አሜን። ደህና ሁኚ። ደህና ሁኚ። ደህና ሰንብች። በሰላም ያገናኘን። አሜን። አትጥፊ። በይ ቻው። እመጣለሁ። አሁን የቆየነው ያልሚ በቆሎ እንዲሁም ለሌሎች አርሶ አደሮች ተመክሮን ስላስተላለፉልን ገንፎ ዝግጅትን ስናይ ነበር። አካባቢያችን የሚገኙ አርሶ አደሮች ለብዙ ዘመናት ገንፎ ያዘጋጁ ልጆቻቸውን ሲመግቡ ቆይተዋል። ሆኖም ግን የሚዘጋጀው በቆሎ የያዘው የፕሮቲን መጠን አነስተኛ በመሆኑ ተጠቃሚ ሳይሆኑ ቆይተዋል። አሁን ግን በኑሚ ፕሮጀክት አማካኝነት የፕሮቲን መጠኑ የተሻለ በቆሎ ስላቀረበልን ይህንን በቆሎ በማምረትና ገንፎ በማዘጋጀት ለቤተሰቦቻችሁ እንድትመግቡ አሳስባለሁ።